ሚጣዬ እንዴት ነሽ? አለሁልሽ። እንዴ የታንያ ዱርዬ ልጅሽ? አልተመቸውም አልመጣም፣ ግን ይቅርታ ብሎሻል። ውሸት አላለም። እውነት ብሎሻል ብሎሻል። ሙሉዬ አልመጣችም እንዴ? አልመጡም። ነይ ንግባ። አሁን ምን ብለን ሰላም ምን ፈጥረው? ምንም እንዴ? በቃ ዝም በማለት ምንም እንዳልተፈጠረ ጥሩ ጥሩ ነገር እናወራለን፣ እንበላለን፣ እንጠጣለን። ከዛ መሰነባበት። ስለ ግጭት ማውራት የለብንም። እንደሱ ይቻላል? አሁን የጠፍቶሽ ነው? ኧረ እኔ ችግር የለብኝም። ብቻ ማዘር በዚህ ምክንያት እንዲርቁኝ አልፈልግም። ምንም ነገር አደርጋለሁ። አይ እኔ ከሰው ለመታረቅ ስፈልግ እንደዚህ ነው የማደርገው። ስለ ግጭት ጭራሽ አይነሳም። እባክሽ ክብዬ፣ በቃ ተስማምቻለሁ። እኔ ያልኩሽ እኮ ሁሉ ያንቺ እኮ ስላልገባሽ እንጂ ክብርሽን አይመጥንም። እግሬን ይስበረው ብለሽ እዛ ቤት ተመልሰሽ ልትሄጂ? በቃ ሄዳለሁ አልኩኝ ሄዳለሁ። ምን አገባኝ? አንቺ መሄድ ትችያለሽ። እኔ ግን የአንቺ እግር እንዳይሰበር ባይሆን ቃልሽን ልጠብቅልሽ። እናቴ፣ ምንድን ነው ዝም ብለሽ የምታሟርችብኝ? እሺ አላሟርት፣ ግን አልሄድ። ትሄጃታለሽ። እኔ ሙሉዬ፣ እባክሽን አትለምኝኝ። እኔ አንቺ ስትለምኝኝ መጨከን አልችልበትም። እባክሽ እና ጠየሽ ልሄድ። ልጅቷ ተጸጽታ ጥፋቷን አምናለች። እኛ ተጸጽታ ይቅርታ ስትለን እንደው እምቢ ብንል ፈጣሪስ ምን ይለናል? ይህም ይህንን ነበር የፈራሁት። ቆይ ለምን ትለምኝኛለሽ? እኔ አልለምንሽም። ትሄጃለሽ አልኩሽ፣ ትሄጃለሽ። በቃ እንዴት አረፈላችሁ? እሺ፣ እርስ በርስ መነቋቁራችሁ መሰዳደባችሁ ሲገርመኝ፣ ጭራሽ እጄ ይቆረጥ እግሬ ይቆረጥ እየተባባላችሁ መማማል ጀምራችኋል። እዩዬ አታስብ፣ እኔ እግሬ ይቆረጥ ምናምን አልልም። እሳቸውን ግን ብትመክራቸው ጥሩ ነው። በኋላ እዳው ለኛ ነው። እንኳን እግራቸው ተቆርጦ እንዲሁም በጣም አስቸግረውናል። ሄዱ ምንድን ነው አላስቸገሩንም ልትለው? ይኸውልሽ፣ እኔ አሁን ያመጣኋት መጣላታችሁን ሰምቻለሁ፣ ግን እንደተጸጸትሽ ነግሬያት ነው። እንዴ እንደተጸጸትኩ በምን አሰብክ? እንድትመጣልኝ ነው እንጂ ሚስቴ ጥሩ ሰው ነች ልትጸጸት ትችላለች ብላ አስብ አይደለም። ተጸጽተሽ ነበር የኔ ሚስት? እኔ ልቤ አልነገረኝ። አዎ ተጸጽቻለሁ። የእኔ ጣፋጭ፣ ይቅርታ ለመጠየቅ እኮ ልደውል አስብና ከክቧ ጋር ሆኖ ያላግጡብኛል ብዬ እየፈራው ተወዋለሁ። እኔ የምለው ለምንድን ነው ግን ማና ክቧ ያንቺ ጥሩነት የማይታያቸው? እኔ እንጃ፣ የኔ ነገር ተሰውሮባቸው ተሰውሮባቸው ነው። ነይ እሺ፣ ንቆኝ መለሳለሁ። እሺ አላድርም እኮ። ከፈለግ እዛው ክረም። እንደ ሙልዬ ሰሞኑን ብታይ ጥፍት ብለሽብኝ፣ አይኔ ላይ ውል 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 እያልሽ ንፍቅ ብለሽ ነበር። ታዲያ ዛሬ ዱዬ ትመጣለች ስትለኝ ወይኔ እንዴት ደስ እንዳለኝ ደስ አለኝ። አይሳብዬ፣ እኔም እንዲሁ እንደ አንቺ ንፍቅ ብለሽ ነበር። እኔ እናት አይገርም። በጣም በጣም ሰላም ምግቡን ከሰራሽ በኋላ አባቷ ትንሽ ታሞ ልጠይቃቸው ሄዳለች፣ ግን አትቀርም ትመለሳለች። እንዴ ምን ነው ታውቁ ነበር እንዴ? እንዴት እናውቃለን ታዲያ? አባቷ ታሟል እያልኩት እንዴት አይደነግጡም? እኛማ የለቀቀሽ መስሎን ነው እንጂ። ኧረ የለቀቀሽ መሰላችሁ? ሲጀመር ሰላም አትለቅ፣ በጣም ነው የምትወዳ እኮ። ሰላምዬማ በጣም ነው የምትወዳል። አዎ። ምን ነው? ምንም። ሰላም ከሌለች እኛ እናቀራርበው። እኔ ላግዝሽ። አዎ ክብዬ፣ ሂጂና አንቺ ምግቡን አቅርቢ። እናቴ እራሱ መጥቶ አይቀርም። አንቺ ሂጂና አቅርቢ እባክሽ። ምን ማለት ነው? ግድ የለም እኔ ያሳይሻለሁ። እውነትሽን ነው ሙሉዬ። አይ ልጅሽ እኮ ባለሙያ ስለሆነች ነው። ጥርጥር የሌለው እውነትሽን ነው። እንደውም አሁን ሰላም ከመጣች በኋላ ይበልጥ ጎበዝ ሆናል። አዎ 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 እውነት ነው። ባትጸጸሽ ኑሮ አልመጣም ነበር። እንዴት?
ውልዬ ተለውጠሻል ብላኛለች። እኔ ግን አላመንኩበትም። የምን ለውጥ? ባለፈው በሰራሽው ስትተጸጸትሽ ሙልዬን ስለጠራሻት ደስ ብሎኛል። ያው ሳላምንበት። ከዚህ በኋላ ግን ከፍ ዝቅ አድርገሽ ብታናግሪያት ሁለተኛ አንመጣም። እያስፈራራሽ ነው ክብዬ። አው ሙሽሪትዬ፣ ስለገባሽ ደስ ብሎኛል። ምን ነው ሙሽሪት፣ በገዛ ቤትሽ ምን ንስራ ልበልሽ እንዴ? ስሪ እንጂ። መጸጸት አልነበረብኝም። ለክቧ ስል ጸጸቴን አንስቻለሁ። እንደውም በመጸጸቴ ተጸጽቻለሁ። ሙሽሪት ይሁንሽ እኮ አስግ ነገር ነሽ። እንዲሁ ስታዘጊን አምትሞላል። ዘይቶ ቢሆንም ሙልዬን ማክበር በመጀመርሽ ደስ ብሎኛል። ይኸው አንቺ ነገር አድሮ ቃሪያ ስለሆነ አደራ ሙልዬን እንዳታናድጃት። ማን ነው ግን ተጸጽታለች ያለሽ? አልተጸጸትኩም። ምን? በቃ ተሸውዳችሁ ነው። እኔ ምንም አልተጸጸትኩም። ዋጋችሁን ያገኛችሁት። እናንተ የሚገባችሁ ከዚህ በላይ ነበር። እንደውም አሳንሼባችኋል። ተጸጸትኩ ብልሽ ማኩ ቤትሽ ድረስ ገብሽን። ሲጀመር እኔ ለእናቴ ነው ያዘጋጀሁት። እናንተ ተጨማሪ ናችሁ። ኤክስትራ። ምን አልሽ? ሰምተሻል? ኧረ በጣም ጥሩ። አይ ሙልዬ፣ ሚጣዬ እኮ ምንም ነገር አታውቅም። እንዶ ስትቆጣ ትልቅ እየሆነች እየመሰላት ነው እንጂ እኮ አንድ ፍሬ ልጅ እኮ ናት የኔ እናት። እውነት ወይ ሳብዬ፣ ልጅ መሆኗን መቻጠሁ ብለሽ ነው እናት? እኔማ እንደው ከተመለሱ እግሬ ይሰበር ብላለች ስትለኝ ወይኔ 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 ጭንቅ ብሎኝ ነበር። ግን አንቺ እኮ ልበ ጥሩ ሰው ነሽ፣ ተመልሰሽ መጣሽ። ደግሞ ልጅ አጠፋ ተብሎ አዋቂ ይናደዳል። አይ እሱስ ልክ ነሽ። ኧረ እኔ በስማም ምን ከልጅ ጋር ደግሞ እኔ ስንትና ስንት ነገር አሳልፌ የኖርኩ ሴትዮ፣ እንደገና ደግሞ አሁን በዚህ በህፃን ልጅ ምን አስቀየመኝ ብለሽ ነው? ጎሽ ሙልዬ፣ እንደ አፌ ቁርጥ ይበልልሽ። እንደ አደራሽ ስለ ግጭቱ እንዳታወር። ኧረ እኔ ምንም ነገር ነው ያለ ነገር። ይኸውልዬ፣ ይህ ፍቅረኛ ምንድን ነው ችግሩ? ቆይ ምንም የምትለው ነገር አይረዳትም ወይ? ምን እያሰብክ ነው? ምንም፣ ስለ ህልሙ እያሰብኩ ነው። እኔ የምልሽ እማ፣ እንደ ልጅነቴ አሁንም እኔን መግረፍ መቆንጠጥ ምናምን ትፈልግ ይሆን እንዴ? ለምን? ምን አውቃለሁ፣ ምናልባት ከቤት ስላስወጣኋት እንደ ድሮ ስላልሆንኩላት ነው። አይ አንተ ደግሞ ጭንቅላትን ብዙ ካሳሰብከው የሌለ ነገር ነው የሚያሳስብክ። በቃ ተሆና ፊልሙን። ቆይ ግን እሳቸው በህልምህ እየመጡ ዝም ብለው የሚቀጠቅጡ አትሊስት ምክንያታቸውን አይነግሩህ? ምንም ነገር አትለኝም። ይኸውልሽ አትመታኝም እኮ አላስቆነጥጥ ስላት ተናዳ የሆነ ነገር ትናገራለች። አሰብኳቸው እኮ ማዘር ዝም ብለው ሲናደዱ፣ ከዛ ደግሞ ለምን አልመታሁትም ብለውም ሲበሳጩ። ገራሚ ሰው ናቸው እኮ። ጥፋቴን ባላቅም በሆነ ነገር ያናደድኳት ይመስለኛል። እኔ ግን እንደዚህ ሲናደዱ በህልምም ቢሆን ቆሜ ባያቸው ደስ ይለኛል። ያው አቶጃቸው ምናምን ደግሞ እንዳትለኝ፣ በቃ ነገሩ ስላሳቀኝ ነው። ፊልሙን አስመለጥከኝ በእናትህ። ይኸውልህ አሁንም አልገባውም። የጠየቀችው ሌላ፣ የሚሰጣት ሌላ። ልክ እኮ ነሽ። ለምንድን ነው የምትገርፈኝ? ምክንያቷ ምንድን ነው? ለምንድን ነው ያልነገረች? ደግሞ እኮ አንድ ቀን ያገራረፍ ስታይሏን እንኳን ቀይራ አታውቅም። ትመጣለች ልትቆነጥጠኝ ትሞክራለች፣ እከለክላታለሁ፣ የሆነ ነገር ብላ ትሄዳለች። የሆነ ነገርማ አለ። እንድንሄድ እኮ ፈልጎ ነው። ዛሬ ደግሞ የእኔ ተራ ነው። በእኔ ተራ ደግሞ ምንም አዘኔታም ሰበብም አላቅም። በቃ ቢከፍሉኝም አንሄድም። ሄዱ፣ ለምንም አጋብረን አንሄድም። ምን አልሄድም፣ ከሄድ እንጋጫለን። ይኸውልሽ በዚህ ሁኔታ እዚህ ከዋልኩኝ ቀንሽን አበላሽብሻለሁ። ላለማበላሽ ትሞክራ እንዴ? እንደሄድ እያስገደድከኝ ነው። ይኸውልሽ አልገባሽም እኮ። ምን መሰለሽ፣ እስኪ ቁጭ ከምንልና ከማስብ አንድ ጊዜ ሄደን እንደውም ተወኝ፣ በቃ ተጣልቻለሁ፣ እንዳታናግረኝ፣ ፊልሙን ልይበት ፕሊዝ። ለምንድን ነው ዝም ብሎ የሚጨቃጨቃት? ቆይ ስሜቷ ለምንድን ማይረዳት? ይሻልሽኝ። ምን አይነት ሞኝ ነው? ያው በስጦታ ሊያታላት ሲሞክር እሱ አይፈልገችው እሱን፣ እሱ የሚሰጣት ቸኮሌት። መች ነው ግን ወንዶች የሴትን ስሜት የምትረዱት? ብታዩ እሱ ሞኝ ነገር ነው። እኔ ግን ሳምንት ክስሻለሁ። እንሂድ ፕሊዝ። ምን አሰብሽ?
ይህንን ከምናይ ብንሄድ አይሻልም? አይሻልም። አኮርፍሽ እንዴ? ለምን አኮርፋለሁ? ባንሄድ ደስ ይለኛል። በቃ እምቢ ካልክ እንሂድ። እሺ በቃ ተው ይቅር። እንሂድ በቃ። አይ ተይ፣ ከአንቺ ጋር እዚሁ ፊልሙን ማነው ድራማው ነው ያለው። አይ ተዋንች፣ እኔ አልሄድም። እኔ አንቺ ከምደብርሽ ብቀርብኝ ይሻለኝ። ምንድን ነው ደግሞ እንሂድ ብዬ ልለምንህ? ግድ የለሽም በቃ ይቅር። እኔ እንዲደብርሽ አልፈልግም። እንሂድ። ሲጀምር አንተ ከደበረ እኔ የሚደብረኛል። በቃ እንሂድ። ደህና ነው ማዘርዬ? እንዴት ዋል? ሰላም ክቧ። እንኳን ደህና መጣሽ። ውይ ዛሬ ማታ ብታይ በህልሜ ራስት ጋብዥኝ አደርሽ። ማ እኔ? አዎ አላደርገውም። እንዴት? በህልሜም በሆነም አላደርገውም። ቆይ ምን አድርጌሽ ነው? ኮከባችን አይገጥምም ያልሽው ራስሽ ነሽ። ለዛ ነው። ታዲያ ምን ችግር አለው? እናጋጥሞ። አይ አልፈልግም፣ ይቅርብኝ። እንግዲህ በሆንሽ ባትጋብዥኝም በህልምሽ ጋብዘሽኛል። ከቆጨሽ ይውጣልሽ። ደግመሽ በህልምሽ አትኝ፣ አልፈልግም። ሙልዬ እንዳታናድድሽ አደራ፣ ተጠንቀቂያት። ቤት ድረስ ብዬ ልምጣ። ምን ነው ብቻሽን? አይ አለዩዬ፣ ይህ መኪና መቆሚያ አቶ እየፈለገን ይመጣል። ሰላም አልተመለሰችም? ምን እንደማያውቁ ይጠይቁኛል። አልተመለሰችም ብሎ መመለስ አይሻልም? አያውቁም። ምን አይነቷ ናት? አንቺስ እንደው ሰው ሰላም ትነሻለሽ። እኔ እርስዎ ኖት እንጂ ገና ሳልመጣ ሰላሜ ነው የነሱት። ምን ሆንሽ ደግሞ? እንዴ እርስዎ ኖት እንጂ ገና የ14 ዓመት ህፃን ልጅ ውጭ አመሸ ብለው ምግብ የሚከለክሉት ምን አይነት የሚገርሙ እናት ኖት? ግን ደግሞ ከየት ሰምተሽ ነው ልጅ የምትለፈልፊው? ከየትም አልሰማውም፣ እዩም አልነገረኝም። አልነገረሽም? ምንድነው መቀባጥረው? ንግግራቸው አናዶኝ ነው እንጂ እኮ በዩድሜ ያሉ ወጣቶች ኢትዮጵያ ላይ መቼስ በርበሬም ታጥነው ሚጥሚጣም ታጥነው ያደጉት ኖርማል ነው። እኔ ግን ጫፌን ተነክቼ አላቅም። ሳለቅስ ራሱ አባቴ ቤቱን በአንድ እግሩ ነበር የሚያቆመው። የአስተዳደጋችን ልዩነት ይገርማል። እኔ ሳጠፋ ራሴ አኩርፌ አልበላም እላለሁ፣ እሱ ግን ሲያጠፋ በምግብ ነበር የሚቀጣው። እንዴት ልጆትን በምግብ ይቀጣሉ? አሁን ሌላ ዘዴ አትሆነው ሰው በምግብ የሚቀጡት? ኧረ አስቁሙኝ! ኧረ እኔ ላናዳቸው ፈልጌ እኮ አይደለም፣ አፌ እየቀባጠረ ነው። እሺ ምን ላድርግ? ተናደዱብኝ። ማዘር በሉ ደህና ዋሉ። ቤተክርስቲያን ትሄጂ ነው? አዎ። እና በሩ ድረስ ልሸኝ? ኧረ እኔ አልፈልግም፣ እግሬ ውሎ ይግባ። እናቴ ነዳጄን አስጨረሽም አይለኝ እንዴ? እማ የመንደራችን የሴት እድር መሪ ናት። ለእድሩ ሱቅ ለመግዛት 30% የሚሆነውን ገንዘብ አጠራቅማለች። እኔ ባንክ አናግሬላት ነበር እና ሊያበድሯትም ቃል ገብተዋል። ግን በአንዳንድ ስራዎች ምክንያት ቢዚ ሆኜ ስላልጠየኩላት ተበሳጭታለች። እድሩን ባለሀብት ልታደርገው ነው። የነጋዴነት መንፈሱን ግን ከኔ ነው የወረሰችው። አስቴር በሐሜት አላስቀምጥ ብላኛለች። አዎ የተሰበሰበውን የድር ገንዘብ በልታለች እያለች ታማኛለች። ዝም በያቸው፣ ዛሬ እናገራቸዋለሁ። ከዚህ በኋላ ማንም ሰው አፉን አይከፍትብሽ። እሺ ኒና፣ ግን እድራቸው ሀብታም ሲሆን እንዳትረሽኝ። እሺ ባይሆን በቃ እንግዲህ ጸባይ ካማረ ሰርተፊኬት እንሰጥሃለን። አይ አይ፣ እኔ ምስክር ወረቀት አልፈልግም። የወረቀቱን ብር ነው የምፈልገው። ወይ ለምን ገንዘብ ያዥ አታደርግኝ? ዋሽ በላ ደግሞ ሴቱ በሙሉ
ድራችንን የቤተሰቡ አድራ አደረገችው ብሎ አሳማኛ ይሙኛ ቅርጥፍ ያርጉኝ። ጥሩ ነው ዴ ቤተሰብ ነገር እኮ ጥሩ እኮ በሞኖፖል። አረ እኔ ነገር አልፈልግም በልና ተደነው አለኝ ደነው አለ ነገር ነው ፖለቲካ ማፈልግ። ምንድነው ለምን ታረሙ አይተሽ ነው ማን እንትና ማናቸው እናት የኔው? አረ እናንተ ግን ፈሩ በእናታችሁ እንዴ? በዚህ እድሜያችሁ መንደር ለመንደር ስትሯሯጡ ነው የመጣችሁት እንዴ? ቢያንስ በተከበርኩበት ሰፈር አታዋርዱኝ። ካስቴር ጋር ቆማ ስትሾካሾክ ነው ያገኘው። አረ ባክሽ። አዎ ካስቴር ጋር ማውራት አይቻልም? አይቻልም። ምን ነው አስቴር ማለት ሽብርተኛዬ ማለት ናት። ደስተኛልሽ ቋንቺ የግል ሽብርተኛ ማለሽ እንዴ? ቆይ ግን እስከ መቼ ነው የተጣላሽውን ሰው በሙሉ ሽብርተኛ አሸባሪ ይያልሽ የምትፈርጁ? ባለፈው ነው ለቀና አስቤዛ ባዘገኝ ሽብርተኛልሽ እንዴ? በቃ ተይው ይቅርባያትና አሁን ሂጂ። ነይ የት ነው የሚሄደው? የት ሄዳለሁ? እድሜ ለሚስትህ ከቤተክርስቲያን ቀረው። ውይ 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 እናቴ እድሜ ስለጨመርሽላት አመሰግናለሁ፣ ግን አሁን ይቅርባያትና ሂጂ። ከእግዜር ጋር ትለያይ በሷ ምክንያት። እኔ እውነቷን ሳላወጣ ከዚች ቤት ንቅንቅ አልላት። እማ ያንቺን ጉዳይ ላስፈጽም ባንክ እየሄድኩኝ ነው። ስመለስ ሚስቴ አንድ ነገር ሆና ባገኛት እንጣላለን። ችግር የለም ግን አንተን በሁለት ሰዓት አይደል ድረስ ያሉ? ሌላው ይቅር እንደለመዱት በሆዳቸው ሰደቡኝ ብላ ካኮረፈች ራሱ አንላቀቅ። እሱን ተወለኒቶ አስቴር የማዘር ጠላት እንደሆነች አውቃለሁ፣ ግን የማልክደው ነገር በጣም ቆንጆ ናት፣ ጨዋ ትመስላለች።